ተመልካቾቻችን አዲስ አበባን ከ830 ኪሎ ሜትር በላይ ርቀት አፍዲራ ነው የምገኘው። አፍዲራ በአፋር ክልል ጨው በከፍተኛ ሁኔታ ከሚመረትባቸው ቦታዎች መካከል አንዱ ነው። በርካታ ሰዎች ደግሞ ህይወታቸውን በዚህ ደግፈው ነው እዚህ አፍዲራ ላይ የሚኖሩት። ምግባችንን የሚያጣፍጠው ጨው ጨው ሆኖ ከመምጣቱ በፊት በምን አይነት መልኩ ነው የሚያልፈው የሚለውን ነገር ለእናንተ ለማድረስ ነው እዚህ የተገኘሁት። አብደላ ጨው ከሚያመርቱ ሰዎች መካከል አንዱ ነው። እዚህ አብደላ እንግዲህ ሶስት አይነት ፕሮሰሶች አሉ ወይም ደግሞ ሶስት አይነት ሂደት አለ ጨው ከመመረቱ በፊት ስትለኝ ነበር። እና እስኪ እነዛን ሂደቶች እንመልከታቸው። የአፍዲራ ሀይቅ እዚህ ነው የሚገኘው። ከዛ እንዴት ነው የምታመጡት? ከዛ በኋላስ እንዴት ነው ወደ ጨውነት ለውጣችሁልን ለእኛ የምትሰጡት የሚለውን ነገር ለተመልካቾቻችን አድርስልን። ሞተሩ ባህር ላይ ነው ያለው። በጣም ይርቃል። ደረጃ አለው። ቅርብ ያሉ ሰዎች አሉ፣ ርቀት ያሉ ሰዎች አሉ። ደረጃው ግን ሶስት ደረጃ አለው። የመጀመሪያው ከባህር ውሃ እንደመጣ እዚህ ነው የምፈሰው። እዚህ ጋር እያየሁ ነው። ይሄ ፓይፕል ነው፣ ቱቦው ነው። እዚህ ጋር ነው የምፈሰው። የመጀመሪያው ስራው እዚህ ይሰራል። እንደ ሙቀት መጠኑ ነው። አራት ቀንም ሶስት ቀንም ሊቆይ ይችላል። እዚህ ጋር የተወሰነ ትክነስ እዚህ ከሰራ በኋላ ወደዚህ ይገለበጣል። እዚህ ጋር የምሰራው ውሃ ሆኖ እንደመጣ እዚህ ሶስት ቀን ምናምን ሲቆይ ይረጋል። ወደ ጨውነት፣ ከውሃ ወደ ጨው ውፍረት ይቀይራል ማለት ነው። ሁለተኛው ስቴፕ ይሄኛው ነው? አዎ፣ ይሄ ሁለተኛው ስቴፕ ነው። መዋኛ ገንዳ ነው የሚመስለው። አዎ፣ ይመስላል። አዎ፣ ልክ ነው። እና እዚህ ሶስት ቀን ምናልባት ከቆየ ከዛ በኋላ ቀጥሎ ወደዚህ ይተላለፋል ማለት ነው። ወደዚህ ይመጣል ይመጣል። እዚህም ሶስት ቀን የሚሆን አራት ቀን ይቆይና ከዛ በኋላ ደረጃ አለው የምሰራው ጨውነቱ ማለት ነው። ከዛ ውሃ መጣና ረጋ ብለና የተወሰነ እርጋታ አለው። 15 ምናምን የሚባሉት በባለሙያ ይለካል። ሂደቱን ባለሙያዎች ናቸው ከነ በበለጠ የሚያውቁት። እዚህ ላይ ደግሞ ይቆይና ወደ ጨውነት ሲቀየር፣ ይሄ የምታየው ውሃ ወደ ጨውነት ይቀየራል። ከዛ በመቀጠል ወደ ማምረቻ ይገለበጣል። ማምረቻ ላይ ይረጋል ማለት ነው። አሁን በሚቀጥለው አሁን ያቺ ማምረቻ ናት የመጨረሻው፣ በቃ የምመረትበት። እዚህ ጋር ያለው ደግሞ እኚህ ሁለቱም አሁን ተመሳሳይ ደረጃ ናቸው። ለምሳሌ የአንድ ሰው ነው። ለምሳሌ ይሄና ይሄ የአንድ ሰው መሆኑን ነው ማለት ነው። ስለዚህ አንድ ሰው አነሰም በዛም በጣም ትንሽ መሬት ያለው ነው አንድ ማምረቻ ያለው እንጂ ሁለት ማምረቻ አሉት። ስፋቱና መጠኑ ሊለያይ ይችላል። ስንት አለ አንተ? እኔ አሁን ለምሳሌ የኔ ትንሽ ናት፣ 20 ሺህ ካሬ ነው። ሁለትም ሶስት ማምረቻ አለ። ይሄ የመጨረሻው ሂደቱ ማለት ነው። ግን ሰፋም በዛም ፕሮሰሱ አንድ ነው። የመሬቱ ስፋትና ጉድጓዱ ይለይ ይሆናል እንጂ ስራው ግን አንድ ነው። ይሄ አሁን ጨው ነው። አሁን ቲክነስ ይሄ ጨው የሚወጣበት ማምረቻ ይባላል። ይሄ አሁን ይሄ ጨው ነው። አዎ አዎ፣ ይሄ ማምረቻ ይባላል። የመጨረሻ ነው ይሄ። ይሄን ጨው ደረጃ አለው የሚያወጡበት ማለት ነው። በአቅምም ሊያይ ይችላል። ለምሳሌ 20 ሳንቲም 25 ሳንቲም ምናምን እየተባለ በቲክነስ ተለክቶ ነው የሚወጣው። ገብቷል? አንድ ካሬ አሁን ለመቆፈር 17 ብር ነው መከፈሉ ለሰራተኛ። አዎ፣ ለአንድ ካሬ በጉልበት ነው እንትን ይሄ ባዲላ ምናምን አለ። በጉልበት ስራ ነው የሚሰራ። ለምንድን ነው ከፍ አድርጋቸው ማሽን ነገሮች? ጉድ እኮ ነው። ማሽን ታዲያ ገቢ ሲኖር እኮ ነው። እኛ በአመት አንዴ ነው የሚከፈለው። እንዴት አድርገን ነው ምናምን እንኳን ይሄን ቀርቶ ይሄን ሰራተኛ ምስኪኑ ይሄን ውሃ የሚሞላው ሰራተኛ በትክክል ደሞዝ ያገኝ። ከዚህ ውስጥ ምን ያህል ኩንታል ጨው ይታፈሳል? ብዙ ነው፣ እንደ ደረጃው ነው። ለምሳሌ አሁን ያችን ነው ምን እችን የምታያት ጥቁሯ እችን አሁን 4000 ምናምን ሊሆን ይችላል። አዎ፣ ከዚህ ከወጣ በኋላ እንደዛ ነው የሚከመረው። አዎ፣ ይሄ ነው። ይሄ ሁሉ ከዚህ ወጣ ነው። ሶስቱን የመጀመሪያ የምርት ሂደቶችን ካለፈ በኋላ እዚህ ጋር ነው የምትከምሩት? አዎ። ከዚህ ከሩቅ ሲታይ አሸዋ ነው የሚመስለው። ልክ ነህ። ነገር ግን አሁን ደግሞ ገለጥ ገለጥ ስናደርገው ደግሞ ንጹህ ነው። ንጹህ ጨው ነው። ጨው መልክ ነው ያለው። ይሄ ላይ ላዩን ይቀረፍፋል። እንግዲህ ተመልካቾቻችን ያው
በድንገት ስለተገኘው እንጂ የበለጠ ደግሞ ውሃው ሲመጣ ከባህር ውስጥ እንዲሁም ደግሞ ባለሙያዎችንም ጭምር ይዘን ተጨማሪ መረጃዎች ወደ እናንተ ብናደርስ የተሻለ ይሆን ነበር። ሆኖም ግን ከጨው አምራቹ አብዲ ጋራ ሆኜ በድንገት ከመጣው አይቀር ደግሞ ይሄንን የጨው ምርት ሂደት ለእናንተ ላድርስ በሚል ነው። እንግዲህ ሙቀቱ ከፍተኛ ነው፣ 45 ዲግሪ ሴንቲግሬድ አካባቢ ነው የሚገኘው። ትንሽ የተሻለ ቀን ነው። ዛሬ ክረምት ነው። አዎ ዛሬ እንደው ክረምት ነው። እድለኛ ናችሁ ዛሬ። እውነት ነው የምልህ፣ ሌላ ጊዜ ሰው ይሞታል እዚህ። የዛሬ 5 ዓመት በቀን 5 ሰው ይሞት ነበር በየቀኑ በሙቀቱ የተነሳ። ውሃም የለም፣ ውሃ የለም አይታል። ጀርካን ነው መጣው ኮለጉያ ከጨው ምድሯ አፍዴራ በትንሹም ቢሆን ያቀናበርንላችሁ ጉዳይ ይሄንን ይመስል ነበረ። አብዲ በጣም ነው ማመሰግነው፣ ጓደኞችህንም በጣም ነው ማመሰግናቸው። በርቱልን፣ ጠንክሩ፣ ጥሩ ጊዜ። አመሰግናለሁ ማለት ምን ማለት ነው በአፋርኛ? ጋደገያ። ስለዚህ ጋደገያ።